ملكة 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 هاني هاني زاري تملاك كشبينا ايو ستكبت اندازي لم يارقات تواصل منام بقى هلا هم ناچو يما ازي يوتيوب تكتاتي وچ اندازي ناچو تتففونا ناو بس راقات اي بتعم بزورك انال كيتيوب زاري كتش كتش بلنا ايو هاني قوادن يالج هني عدو Yaski, Godding, ያው በደንብ ስሙንም ካልጠራ እናንተ አስተካክሉት ይሄ የኔ መስላል በጣም ነው የሚያምረው ያው ዝጋ ቢች አለ ስዊሚንግ ፑል ዝጋ ቡች አለ ቡችና ቢች አለ ዝጋ ስታዩ ደግሞ ቢች አለ አንድ ያተጂ አንይ በዚህ በመስኩት ነው የምታለፈው አዎ በዚህ ቀረበ ነው እሺ ለገባው ነው ሃኒ ዘለው ነው ዛሬ ከሃኒ ጋር ነኝ ነገም ከሃኒ ጋር ነኝ ታና ጉዲያ ሃኒ ይሄ ሃኒ በስመ አብ ምቾት ምቾት አሰቃያት እውነት ይሄ እዚህ ጋር እንደምትመለከቱ ጂዋጂ ወይ እንጫወታለን ሃኒ ራታ ያርታ ትረብሺ ሃኒ ምን እየሰራሽ ነው? እኔ? አህ መጫኛ ይሄ እዚህ ጋር ቤድሩማችን ነው በጣም ያምራል እውነት ምን ማለት ነው ቤድሩም? እ? ምን ምን ነበር? እኔ እኮ አማርኛ ጠፋብኝ አማርኛ ጠፋብኝ እኮ What is this bedroom? እዚህ ጋር ኢትዮጵያ እንደውልበት እንደ ሃኒዬ አ 09 ባይነሳፍ ይጣራ 99 ሞባይል ሞባይል ሙዚቃ 909 ነው እዚህ ሻይ ቡና አለ አ ሃኒዬ ምን ትፈልጋለሽ ካፒቺኖ ካፒቺኖ yes ኦኬ እዚጋ ደግሞ መጠጦች አሉ ያው እኔና ሃኒ ትንሽ እንጠጣን አይ ይቅርብ ይሄ እንትን ይባላል እንትን ብላክቤሪ ነጭ ቤሪ ነጭ ቤሪ ቡኒ ቤሪ ብራውን ብራውን ቤሪ ብራውን ቤሪ ግሪን ቤሪ This is the orange color ቆሎ ነው እሱም ቆሎ ነው ዳቦ ቆሎ ዳቦ ቆሎ yes የፈረንጅ ዳቦ ቆሎ ይባላል ለጥቆስ ለጥቆስ ስመጡ የፈረንጅ ጀበና ይባላል ዝቅ ስትሉ እዚህ ጋር ፍሪጅ አለ እዚህ ውስጥ ምንድነው አረንጓዴዋ አረንጓዴዋ ግሪን ውሃ ጥቁር ውሃ ጥቁር ውሃ ግሪን ወተር ብራውን ጠጅ ጠጅ ነው ይሄ ጠጅ ነው ብራውን ጠጅ ኖ ያስ ኦኬ ይሄ ምን መስራት ፎርስ ይባላል ፈረስ ማለት እዚህ ጋር ያሉት ነገሮች ጨርሰናል እስኪ የቀረካት እንመጣለን ሻይ ቅመም ናቸው ከፈለጋችሁ ፌጦ ሁሉ አለ እዚህ ውጭና ሳያችሁ ሃኒዬ ውጭና ሳያችሁ ነው ማለት እንዴ እዚህ ጋር
ዳይመንድ ኤንድ ጎልድ ምንድነው አንዴ የሚባለው? ዳይመንድ ኤንድ ጎልድ ሾፒንግ አለ፣ ሴንተር አለ፣ እዛ ጋር ምስዊሚንግ ፑል አለ። ልብስ ይዘን አልመጣለም። ጅሬ ወደ አይደለም እዚህ የተከራየችው። እዚህ ጋር ጎራ ስትል ዳይመንድ ነው፣ እዛ ጋር ጎልድ ነው። ኦ ማይ ጋድ! እና ይሄን ይመስላል። ደግሞ ወደዚህ እንመለስ አንዬ። እስኪ አስጎብኛችሁ ቁም ሳጣችሁ። አይ ከዛ በፊት ቁም ሳጥኑ፣ ቁም ሳጥኑ። እሺ ዘባኙ ይባላል። አዎ እንደገባች አንዬ በቃ ተዘፈዘፈችበት። ዘባኙ ይባላል። ዘእጅ መታጠቢያ ይሄው እንደምታዩት ነው። ፍላት እስኩ ዚስ ሄር ሻምፖ ዚስ ኢሌ መሀረብ የእጅ መሀረብ ነው፣ የፊት መሀረብ። ኦኬ እዚህ ጋር እውነት በጣም ያምራል። ቁም ሻወር ይባላል። ቁም ሻወር በአማርኛ ምንድነው? ፈን ሸው ቁም መታጠቢያ፣ ቁም መታጠቢያ፣ ገዛ መታጠቢያ አይ ሚስጥር አለ እዚህ ጋር የተንጠለጠለ። እስቲ ቁም ሳጣ እዚህ ጋር በነገራችን ላይ የሃኒ ያው የሃኒ ወርቆች ምናምን እዚህ ተቀምጠዋል። yes this is the ካዝና this is the ባንኮኒ። ይሄ ደግሞ ይበራል። this is the gown የሃና and ማዓዛ ጋቢ ነው የሚባለው። this is በአማርኛ ጋቢያ። አዎ ጋቢ ኩታ ካቦርት እና የዛሬ ውላችን እንደዚህ ነው። አዎ የሚገርማችሁ ቅያሬ ልብስ እንኳን ይዘን አልመጣን። ቢጃማም ይዘን አልመጣን። ታኔ ቋንጣሽን ላሳይልሽ እንዴ? ኖ ሃኒ ከምን ቢጃማ ምናምን በቃ ይዘን አልመጣንም። ይሄን ይመስላል። እዚህ ጋር ሻይ ቡና እያላችሁ ቢች እያያችሁ ይሄን ይመስላል። እንግዲህ ጓደኞቻችን ይሄን ይመስላል። ሃኒ ንገሪያቸው፣ ከተመቻቸው ላይክ ሼር፣ ከተመቻችሁ ላይክ፣ ከተመቻችሁ ኮመንት፣ ካልተመቻችሁ ሼር ለትትና እንጠይቃለን ማስተላለፍ ፓስ። ጓደኞቼ የዛሬ ውሏችን ይሄን ይመስል ነበረ። ሃኒ እየተሰናበቻቸው ሰላም። ዳቦ ቆሎን እየበላችሁ ነው? እና የፈረንጅ ዳቦ ቆሎ እየበላሁ ነው። እንብላ። ቅድም ያሳየቻችሁ ይሄን ይመስላል። ስንት ሺ ላይክ ያስፈልገዋል ለዚህ ቪዲዮ? ሃኒ 50 ሺ እንግዲህ ይገባናል። 50 ሺ ይገባናል። በቃ እና ሰላማችሁ ይብዛ በያላችሁበት። ጸልዩልን። አገር ቤት ልንገባ ነው። ቻው ቻው። ባይ ባይ። ሰላም ሁኑ።